ውድ የአዲስ አበባ ዝ ቤተሰቦቻችን እንዴት ናችሁ? እንደምትመለከቱት እንግዲህ እንደዚህ አበባ ታቀፌ ለምድ ነው የተገኘችው ማለታችሁ አይቀርም። እንደምታወቀው ይህ ሳምንት ዓለም አቀፍ የእናቶች ቀን የሚከበርበት ሳምንት ነው። እንግዲህ ለእናት ብዙ ነገር ቢባል ብዙ ነገር ቢወራ ቢሰጥ ያንሳታል እንጂ አይበዛባትም። በየትኛውም ሁኔታ ሆነን ስለ እናታችን ማውራት መናገር የሚያስደስተንም ሰዎች እንኖራለን። በዚህ አጋጣሚ ዓለም ላይ ላላችሁ እናቶች በሙሉ እንኳን ለእናቶች ቀን አደረሳችሁ። እንዲሁም ደግሞ ለእናቴ ለወይዘሮ የሺም እንኳን ለእናቶች ቀን በሰላም አደረሰች ለማለት እፈልጋለሁ። እናም እንግዲህ ይህንን በማስመልከት ይህንን ቀይ አበባ ይዘን ለእናቶች እንዲሁም ደግሞ ልጆች ሆነው እናቶቻቸውን ማመስገን ለሚፈልጉ ስለ እናታቸው ማውራት ለሚፈልጉ በሙሉ እየሰጠን ቆይታ የምናደርግ ይሆናል ማለት ነው። የትም ሳትሄዱ ተከታተሉን። መልካም ቀን። የእናቱ ለቀን ባሳዳለ እንኳን ለእናቶች ቀን አደረሰሽ። አመሰግናለሁ። ድግ በልልኝ፣ ትልቅ ቦታ ድረስልኝ ልጄ። ፍጹም በመንፈሷ ልጇን ትወዳለ። እናትነት በጣም ሊገልጸው የሚችል ቃላት አይገኝለትም። እናትነት እናት እሷን እየራባት እየጠማት ልጆቿን ምን ጎደለብህ እያለች እሷ የማታረገውን ጫማ እሷ የማትበላውን ልብስ እያለበሰች እያበላች ትኖራለች። በተለይ አባት ሞቶ በብቻ የምታሳድግ እናት በጣም ከባድ ነው ለእሷ። እናትነት ማለት በጣም ደስ የሚል ነገር ነው። ልጅሽን ብቻ ሳይሆን እናትሽንም እንዴት ሆናን አሳደገችኝ እናቴ የሚል የምታይበት ነው። አገርሽንም ሁሉን ነገር የምታይበት ነው። እናትነት ማለት ልጅሽን ብቻ አይደለም የምታየው፣ እናትሽን፣ እህቶችሽን፣ ሴቶችን በአጠቃላይ የምታይበት ነው እና ደስ የሚል ነው እናት መሆን ማለት። እጅጋዮ ወጋሪ ትባላለች ማለት በሰፊው ስለ ቤተሰብ ምን ብለሽ የምትገልጭበት ቃላት የለም። በተለይ ደግሞ ስለ እናት የሚገለጽበት ቃላት የለም። አንደኛ ነገር እናቴ ማለት ለኔ ምን ልበልሽ፣ ለኔ ስትል ምን አጣች? ያላጣችው ነገር የለም። የሰው ፊት አይታለች፣ ብዙ ነገር አይታለች። እናቴ ማለት ለኔ በምንም መንገድ ስኬት እንዳገኝና ትልቅ ቦታ እንድደርስ ነው የምትፈልገው። የማንንም እጅ እንዳይ አትፈልግም። ምንም ባይኖራት ከእጇ በጸሎታ ትረዳኛለች። ስለ እናቴ መናገር በጣም ነው የሚከብደኝ፣ ምክንያቱም እናቴ በጣም ለፍታ ነው ያስተማረችኝ፣ ማለት እያስተማረችኝ ያለው እስከ ዛሬ እና ያልሆነችውን ሆና ትምህርቷን አቋርጣ ስላስተማረችኝ ስለ እናቴ መግለጥ በጣም ነው የሚከብደኝ። ብቻ አላቅም፣ ለእናት ምንም ቢደረግላት ያንስባታን እንጂ አይበዛባትም። እናቴ መስቀሌ ቀና ትባላለች። ያሳደገች የወለደችኝ ስለሆነች በጣም ነው የሚወዳት እናትን። ስለዚህ የእናት ፍቅርን በቃል መግለጽ በጣም ያስቸግራል፣ ይከብዳል። ለማንኛውም በአጠቃላይ እናቴን አመሰግናታለሁ፣ በጣም እወዳታለሁ። እናንተንም ስለ እናቴ ስለጠየቃችሁኝ አመሰግናችኋለሁ። እናቴ ተወዳ አባተ ትባላለች። እናቴ ለእኔ በጣም ብዙ ነገሬ ናት። ስልሽ ምን ለእናቶች ምንም ቃላት ያለ አይመስለኝም ለእኔ እና እናቴም እንደ አባትም እንደ እናትም ሆነ ያሳደገችኝ እናቴ ናት ብዬ አስባለሁ። ደረሳ አደገለሽ ወዳጆች ሲሉ አውቃለሁ ደስታሽ ነው እንደሱ መባሉ። አቤት አንቺ ደስታ ፈገግታሽ መማሩ ይረፍልኝ ዛሬ ልብሽ መሸበሩን። እማዬ ሽሮሮ እናቴ ሽሮሮ ልበል በተራዬ አንቺን ሽሮሮ። ስለ እናት ብዙ የሚናገሩ ብዙ ማለት የሚፈልጉ አሉ። ያው ያንተ እናት ወደ ፈጣሪዋ ብትሄድም መናገር ማስተላለፍ እንፈልገዋለን ብለኸኛል። እስቲ የምትለውን በለን። እናቴ ምርጥ እናት ነች እና ጀግንነቷን አወርሳኝ ነው የሄደችው። አንድ ልጇ ነኝ። እሷን ለማስጠራት ከባድ ጥረት ላይ ነው የምገኘው። ተመልካቾቻችን በጣም ደስ የሚል አጋጣሚ ነው የገጠመን። እናትና ልጅ አንድ ላይ አግኝተናል። እናቱ ፊት እዚሁ ስለ እናቱ ምን እንደሚሰማው ይነግረናል። በመጀመሪያ እስቲ ራሳችሁን አስተዋውቁልን። እኔ ያብቃል አሰሉ እባላለሁ። አልማዝ አለማየሁ። እስቲ እናትህን ግለጻት ብትባል ምን ትላለህ?
ይከብዳል። እኔ ምንም ምለው ነገር የለም፣ ግን በቃ ምርጥ እናት ናት ነው ምላት። ከዚህ በላይ ምንም ምለው ነገር የለም። እናትነት ከባድ ነው። እኔ ልጅ እያለሁ በሚያመኝ ጊዜ እናቴ ስትንቀጠቀጥ አይገባኝም ነበር፣ ግን ከወለድኩ በኋላ ነው የገባኝ። ልጄን ራስ ምታ ከሚያመው እኔ ብሞት ደስ ይለኛል ከምንም በላይ። እግዚአብሔር ባርኮልኝ ልጆቼ ጥሩ ቦታ ደርሰውልኛል። በልጅነቴ ነው ያገባሁት። ሳገባ እናቴ አብራኝ ስላልነበረች በጣም ይከፋኝ ነበረ። ነገር ግን እናቴ ጠንካራ እናት ስለነበረች በጠንካራነት ልጆቼንም አሳድግ ያለሁ እግዚአብሔር የተመሰገነ ይሁን። ግን ደርሼ ለእናቴ አንድ ነገር አድርጌላት አልፋ ቢሆን ኖሮ አይቆጨኝም። እናቴ እመቤት ኃይሉ ትባላለች። ያው ብዙ ቦታ ተንከራታ ያሳደገችኝ እናቴ ናት እና እወድሻለሁ ሙዬ ለማለት ፈልጋለሁ። እናትነት ያው በሰዎች የሚሰጥ ሳይሆን በእግዚአብሔር ችሮታ የሚገኝ ነገር ነው። እናትነት ደግሞ ለልጆች ብዙ የሚከፈልበት ነገር ነው። እናት እኔ ስፔሻሊ እኔ ለራሴ ልጄ በደረሰብኝ የሕክምና ስህተት ምክንያት ብዙ መስዋዕትነት ከፍያለሁ። እናትነት ለእኔ በጣም ከቃላት በላይ ነው። በቃ ምንም የምገልጽበት ነገር የለኝም ስለ እናትነት። እናትነት ብዙ የሚከፈልበት ነገር ነው። ከማርገዙ ከማጥባቱ በቃ ብዙ የሚከፈል ነገር አለ እናትነት። እና በቃ ዳግም መወለድ ነው ብዬ ነው የማስበው። ጥሩ ነው እናትነት፣ ጥሩ ነው እናት ምዬ እናቴ ናት። እናቴ ወዳታለሁ። ጥሩ ነው እና ልጆቼም ይወዱኛል። እናቴ ይላሉ አያምኑኝም። እስከ ምገባ ያው አዘጋጅተው ምን ብሎ ይጠብቁኛል። እኔም ለእናቴ ሟች ነኝ። ያለኝም እንዲህም ሰርቼ እናቴ ነው ምጦረው ምረዳው። ልጆቼ ብቻ አልልም እናቴ ላለው ሳር ሽጬ ምን ብዬ እናቴ ነላለው ብቻ ይልብላ አልልም። እና እናቴ ልወዳታለሁ። እናትሽን እምዬን እስቲ ግለጫት፣ በአንድ ቋንቋ ግለጫት ብትባል ምን ትያለሽ? አለም ናት። በቃ የኔ አለም ናት። በቃ ይሄ ነው የምገልጻት። ይሄ ነው የምትዩ? ልጄ እንዲህ ነው እንዴ የምገልጸኝ እያለሽ ነው እናትሽ። ታውቃለች፣ ታውቂያለሽ። ማም በጣም ነው የምወድሽ። እና በቃ የኔ አለም ናት እናቴ ማለት። አንቺስ ምን እንበላት? እናቴን በጣም ነው የምወዳት። የኔ እናት ባትሆን ኖሮ ለሌሎች እናት በመሆኗ ቀና ነበር። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ብዙ ዋጋ ከፍለሻል ለኛ እኛን ለማሳደግ እና ይህንንም እድል ስላገኘው በጣም ደስ ብሎኛል። በጣም ነው በጣም ወድሻለሁ። በቃ ኑሪልኝ፣ ብዙ አመት እንድትኖሪልኝ እመኛለሁ። እናቴ ኑሪ ኩራት እማዬ፣ እናቴ ኑሪ ኩራት። ስንት ልጆች አሉት? ሁለት ወንዶች ሁለት ሴቶች እና ሰባት የልጅ ልጆች አሉኝ። ይሄ በጣም ደስ ይላል። ትልቅ ጸጋ ነው። እስቲ እናት የእናትነት ጸጋው የእናትነት በረከቱ ምንድን ነው ማማ? እናትነት ከእንትን ጀምሮ በማህፀን እያሉ ጀምሮ ከተወለዱ በኋላ ስስት ናቸው እነሱ። አንድ ነገር ቢመጣ እናት እሷን አስቀድማ ነው ለዚያ ለክፉ ነገር የምትሰጠው። ልጇን ወደ እሷ እንዲህ አዙራ እኔ ልሙትልህ ነው የምትል። ከምንም ከልብሱ ከመብሉ ከምግቡ ከምንም በላይ ደግሞ ራሷን አሳልፋ የምትሰጥ ናት እናት ማለት ነው ለልጆቿ። ለእናቴ ይሄን ባረግላት ይሄን ብሆንላት ብለህ የምታስበውን ነገር እስቲ ንገር። አሁን ላይ ምንም የማደርግላት ነገር የለም። ወደፊት ግን እርግጠኛ ነኝ ህይወቴንም የእሷንም ህይወት እንደምቀይር እንደምረዳት ከእሷ አጠገብ እንደምቆም እርግጠኛ ነኝ። አሁን ላይ ምንም የለኝም፣ ተማሪ ነኝ። ለነገ ግን ተስፋ ነኝ ብዬ አስባለሁ። እናትነት ሁሉ ነገር ነው። እናትነት ሀገር ነው። እናትነት ፍቅር ነው። እናትነትን ልትገልጩ አትችይም። ለልጅ ያለውን ነገር ገልጸሽ አጠግቢው። ስለዚህ ትልቅ የበላይ ብየዋለሁኝ እናትነትን እና ልጅነትን። በጣም ናፍቀሽኛል እና ስለ አንቺ
ምን እንደምል አላቅም ታቂያለሽ ማለት ለኔ ኖራሽልኛል ማለት ከሌሎች ልጆች አብሰተሽ ዳሞ ለኔ በጣም እንትም ብለሽልኛል ህይወትሽን እስከ መከፈል ድረስ ደርሰሽልኛልና አላቅም ብቻ ላንቺ ምንም ኑሬ አንቺን ባኖርሽ በጣም ነው ደስ የሚለኝ እናቴ እዚህ ደረጃ ስላደረሰችኝ በጣም ነው ማመሰግነው እና ባይዘው እኔ ታድክ ትንሽ በጣም አስቸጋሪ ነበርኩኝ እና በዛ አጋጣሚ ውስጥ ብዙ ጊዜ አስቸግሪያት ከሆነ በዚህ አጋጣሚ ይቅርታ ማለት ፈልጋለሁ እዚህ ደረጃ ስላደረሰሽኝ እናቴ በጣም ወድሻለሁ አስቸጋሪ ጻን ነበርሽ ምን ታርጋለሽ አስቸጋሪ ነበርኩኝ ማለት በጣም ዙረት ምወድ አይነት ሰው ነበርኩና ተፈልጌ ነበር ቤት ውስጥ በገባውና ትንሽ አስቸግራት ነበር በዛ አጋጣሚ እና ለዛን ግዚያት በሙሉ ላስቸገርኩሽ በጣም ይቅርታ ስለናቴ አንድ ግጥም እናት የሚል ግጥሜ አጭር ግጥም ነች በጭንቀት ተወርሬ ፈዝጄ ተደብሬ በትካዜ ደንዝጄ በሐሳብ ናውጄ ምክንያት ባጣሁበት የሚያስቆመኝ በሌለበት ቆም ብዬ ባጤ ነው ለካሳንቹ ብቻ አጥተሽ ነው እናት እናት የናቱ ለታን ባሳዳለ እንደነታብጡ መሆኑ ነው ካለኩ ወላጅናት ቆፍቱን በመንፈሷ ልጇን ወዳለ ታብጣ ከራሷ ሁሌ ለልጆቼ ሁሉም መክራቸው እናታችሁን በምን ሰዓት እንደምታጡ ስለማታውቁ ለእናታችሁ ክብር ስጡ። ለማንም ልጅ ይሄን ነው የምመክረው። እናቱ ላይ የሚያሾፍ ልጅ አሉት። ልጆቼም ጥሩ ልጆች አድርጌ አሳድጋለሁ። ሁሉም መመስከር ይችላል። ያሳደግኩት ግን እንዳሁኑ ዘመን ልጅ አይደለም። እኔ እንዳደግኩበት ነው ያሳደግኳቸው። ምክንያቱም ተጠቅሜበታለሁና ያለምን መረዳት ትዳሬን አቁሜ ልጆቼን አሳድጌበታለሁ ምክንያቱም ጠንካራ እናት አሳድጋኝ ስለነበረ ስለዚህ ልጆቼንም ባሁኑ ሳይሆን እኔ ባደኩበት መንገድ ነው ያሳደኩት ተመስገን ተመርቀውልኛል አንዲቷ ብቻና ዘጠነኛ ክፍል ጎበዝ ተማሪ ልጅ ያለች ሌሎቹ ጥሩ ደረጃ ደርሰውልኛል ለመላው የኢትዮጵያ እናቶች ለሁሉም ለመላው ዓለም እናቶች እንኳን አደረሳችሁላለሁ መጀመሪያ ልጆችም ወንዶችም ብዙ እናቶች ብዙ ወንዶች ልጆች እናቶቻቸው ባሉ ሰዓት የማይሰማቸው ልጆች አሉ። ከሞቱ በኋላ ወይኔ እናቴ የሚሉ ልጆች እናቶቻችሁን ጠብቁ። እናቶቻችሁን አክብሩ። እናቶቻችሁን ውደዷቸው። ቢያንስ እናቶቻችሁ በህይወት እያሉ እንዳይበሳጩ እናንተ መድረስ የምትፈልጉበት ቦታ እናት ከፍቷት ብትኖር ራሱ ለልጆቿ እየተከፋች ምን ያህል መስዋዕትነት ከፍላ እንደምታሳድግ ማወቅ አለባቸው መጀመሪያ ካለፈች በኋላ አይደለም። እያለች ነው ማወቅ ያለባቸው። ከመውለዴ በፊትም ስለ እናቴ አስባለሁ። ከወለድኩ በኋላ ደግሞ የበለጠ ስፔሻል ያቺ የመጧ ቀን የማትረሳናት እናቴ ለኔ የከፈለችው ነገርና እናቴ በጣም ወድሻለሁ። አሁንም ከጎን ያብራኝ ስለሆነች እንኳን ለእናትሽ ቀን አደረሰሽ በጣም ወድሻለሁ ገን ይላለኝ። እናትነት ዓለም የማይሰጠውን ነገር ከእግዚአብሔር ተሰጥቶኛል። በቃ ደስ በሚል ሁኔታ እሞን የምፈልገውን ሰጥቶኛል። ወንድና ሴት ፈልግ ነበር ወንድና ሴት እግዚአብሔር ሰጥቶኛል። ከዛ ደግሞ ዓለምን ብትይዥ የማታገኙን ነገር ልጅን እግዚአብሔር ሰጥቶኛል። ስለዚህ በእናትነቴ እኮራለሁ በጣም ደስ ይለኛል ማለት ነው። በእናትነት ብዙ የሚገኙ ነገሮች አሉ። ያው ልጅ የፈጣሪ ስጦታ ነው። እናትነት በጣም ትልቅ በረከት ነው። እስቲ በዚህ ያገኘሽው የተጠቀምሽው ይሄን ነው ይሄን አግኝቼበታለሁ ምትዩ ነገር ካለ እስቲ ንገር። አግኝቼበታለሁ እኔ እናቴ ሲሉኝ ልጆቼ በጣም ነው ደስ ይለኛል። ተበሳጭቼም ስገባ እናቴ ሲሉኝ ደስ ይለኛል። እናቴም ደግሞ የእናትነት በጣም ጥሩ ነው ነው ማለት በቃ እናትነት ተስፋ ነው ማለት ስለመኖር ተስፋ እናርጋል ስለነገ ተስፋ እናርጋል ስትወልጂ ብዙ ነገርሽ ለራስ የምትዩ ነገር የምታካፊያልሽ በዙሪያሽ ብዙ ነገር አለ ስለዚህ ማካፈል ነው እናትነት ለሁሉም የተሰጠነን በእግዚአብሔር የተሰጠነን ነገር ለሰዎች መልሰ ማካፈል ነው እናቴ ማለት ልዩ ናት ካልኩም ከልዩ በላይ ናት ማለት እምገልጽበት ቃላት የለውም ማለት ለኔ ማንነቴ ናት እኔን ወደዚህ ምድር ያመጣችኝ አንዷ ብርቅዬዋ ማለት እጅጋዩ ማለት ስማርት ናት።
الناتوچن بزونا غرياس دستاتشوال تللك نغروچ الناتوچ بايزوي كنيا بميقبلوت نغر سايون لنيا بميادرغوت نغر نو بتام دس يميلاچو هونوم گين انيا مناادرگلاچو تقاقن نغروچ انكون الناتوچاچن گار تللك واگا اللهچو سلازي ايهنا يا مالت انكون اهون بالچلم ለናቴ የምችለውን ነገር ለማድረግ በጣም ወዳለሁ ስለዚህ ገባታል ደግሞ እናትሽ ስታጪ ነው እናት ምን እንደሆነች ራሱ በደንብ የምታቂውና በጣም ደስም ይላል ስታጫቸው ደግሞ በጣም የሚከፋው ምንም ከሁሉም ነገር በላይ ሲጎልብሽ ነው የምታቂው እናትሽን የምታቂያት ስታጫት ነው አጠገብሽ ይያለች አይደለም ምን ያህል ፈተና አልፈው እንደሚያሳድጉን ምን ያህል እንት እንደሚሉ የምታቂው አጠገብሽ ሳይኖሩ ነው እያሉ ግን አይሰማሽ አራት ልጆችን ሳሳድግ ያው እኔ እዚህ አደባባይ ስፒትስ ቆምና ሳልዘጋጅ ስለሆነ እንጂ አስተማሪ ነኝ ባስተማሪ ደሞዝ ነው ባለቤቴ በትንሽነቱ ነው የሞተብኝ እሱ ሲሞት የወለድኳት ልጅ አሁን ዲግሪዋን ይዛለች ሁለት ልጆችን ወልዳለች ምክንያቱም እኔ ሴት ልጅ ከ25 አመት ማለፍ የለባትም ወንድ ልጅ 60 አመትም ቢሞላው ሊያገባ ይችላል ያንን በማለት ሁለት ወንዶች ሁለት ሴቶችን ሳሳድግ እነሱም እግዚአብሔር ይባርካቸው አባት እንደሌለ ሳይሆኑ ለቁም ነገር በቅተውልኛል እግዚአብሔር ይመስገን አሁን ለእናት ቀድሚያ የሚሰጠው ነገር ይወረደ ነው ምክንያቱም ግብረገብ ትምህርት ብዙም የለም ቴክኖሎጂ ወልቶታል ስለዚህ ለእናቶች ቀድሚያ ቁጭ ብሎ ያለ ተነስተ እናት ወልዳለችና ቦታውን ቢለቅላት ሰልፍ ቢያስቀድማት የሆነ በቃ ለእናት ክብር ቢሰጥ ለናትና ለጻናት በጣም ትልቅ ቦታ አለኝ እግዚአብሔር ካለልኝ ፋውንዴሽን ነው ማስበው ለነሱ ማለት ነው በራሴ እግዚአብሔር ቢያሳካልኝ አሁን ምንም የለኝ ቢያሳካልኝ ጥረት የጣልኩ ነው ለናት ቅድሚያ እንስጥ እናቶችን እናክብር ለናት ለምሳሌ ነገር የለም ኢትዮጵያ ማለት እናት ነች ለኢትዮጵያም ለሀገራችን እናቶች ብዙ ነገር አንጀታቸው በመቀነስ አስረው ብዙ ነገር ነው ያሳለፉት እናቶች በጣም ትልቅ ቦታ እንስጣቸው ጸሎቴ ነው እንተጥቼ መርካቴን ሁሉም ያስባሉ ስብርት ቤቴ ነሽ ነፍስ ያስተማሪ የህይወቴ ኔታ እስከመቼ ቢሆን ከፍያል ጨርሰው ማንችሉ ለታም እማን እናቴ ልጆቼ ይልሽ በጣም እንዴት እንደሳደግኳቸው ስለሚያውቁ ለኔ ምንም ሚስጥር መናገር አይደለም ታየው ሚስጥሩ ሚስጥር ይሁን ለኔ አሁን እነሱ መልሰው እነሱ እንደናት እኔን እንደ ልጅ ነው የሚያውኝ ምንም የሚጎልብኝ ነገር የለም እንኳን ሌላ ቀበይ እንኳን አንጠር ያላውቅም አንጠሮ ነው የሚያመጡልኝ ሴቶቹ ወንዶችም እንደዚሁ ባላቸው መጠን ተንከባክበው ነው የምንኖረው እግዚአብሔር ይመስገን እናት መከበር አለባት እናት መመረቅ አለባት እኔ እንጃ እኔ አባት ቢሆን አሁን ሁለት ወንዶች ሁለት ሴቶች እንደዚህ በቁም ነገር ያሳድጋል አያሳድግም ወይ ሌላ ያገባና በቃ ይበታተናሉ ሴት ግን ይሄው ለቁም ነገር አብቅቼ አንድ ብቻ ነው ያላገባ ሁሉም አግብተው ወልደውልኛል እግዚአብሔር ይመስገን በልጄ በጣም ደስተኛ ነኝ የኔ አድጋልኝ ምን እንድትደሰት ፈልጋለሁ ሴት ናት ለኔም ልጅ ነገ እናትነት ምን እንደሆነ እንድታቀው ማስተምርበት ነው እና ከዚህ በላይ የምለው ነገር የለኝም ልጄ አሟት ነበር እና ለኔ ቀላል በሽታ አርጌ ነው ብዙ ፊት አልሰጥም እና በራሷ ሳት ነበር ወደ ሐኪም ቤት ሄደችው ስትሄድ ግን ተከትያት ሄድኩኝ ሲሄድ ሐኪሙ ታቀለሽ እንዴ አለኝ ምን ልጅሽ ልብ በሽተኛ ናት ያለኝ ቀን በሞት አረሰ ግን በኋላ በብዙ እንትን ሄድን ሐኪም ቤት ሪፈር ተባለ ሁሉም ቦታ ስንሄድ በሌላ አጋጣሚ ነው እንጂ ልብ በሽተኛ አልነበረችም
ከዛ በፍጹም ጤነኛ ናት ልጅሽ ያለኝ እንቀድ አረሰው ምንም ስትሽ ሁሌኛ ነው ፍሽ ማማይ ሚስተር ገበናዬ ኦ ማማይ የእናት ወንድሜ ማማይ ሚስተር ገበናዬ ጥሩ ልጅ ሆና እንድታድግልኝ ፈልጋለሁ። ነገ ሀገር ተረካቢ እንድትሆን ፈልጋለሁ። ብዙ ዋጋ ከፍለው ነው እናቶች የሚያሳድጉንና ያንን ዋጋ ቢያንስ ብንረዳላቸው ብዬ አስባለሁ። ልጆች ብንረዳላቸውና እኛም የወደፊት ደግሞ እናት እንደምንሆነውና ብዙ ከእናቶቻችን መማር አለብን ብዬ አስባለሁ። እና ቢያንስ እናቶቻችንን እናክብራቸው፣ ዋጋቸውን አናሳንስባቸው፣ የሚገባቸውን ክብር እንስጣቸው። የእናትነትን ዋጋ እንደዚህ ብለን መክፈል ባንችል እንኳን ቢያንስ ፍቅራችንን አብሮነታችንን እናሳያቸው። ብዙ ነገር ከኔ ጠብቂ ላታለሁ። ተምሬ ብዙ ነገር እንደምታስቢ እንደምትፈልጊ ሆኜልሽ ታየኛለሽና ከኔ ብዙ ጠብቂ እና ደግሞ ማደርጋለሁ። ሙዬ ወድሻለሁ። ብዙ ነገር ከኔ ጠብቂ እልሻለሁ። የማለዳ ብርሃኔ ነሽ የህይወቴ መፍቻው ቁልፉ ማንቺ ነሽ። መለመነው ሌላ የለኝም ፈጣሪን ስንፋሽኝ ያርዝምልኝ ያንቺ ለኔ የጧት ፀሐይ የማለዳ ብርሃኔ ነሽ የህይወቴ መፍቻ ቁልፉ ማንቺ ነሽ። አውቄም ሆነ ሳላቅ ካስከፈሽ ይቅርታ እናቴ ወድሻለሁ በጣም። እስካሁን ያስቀየምኩሽ አስከፈሽ ነገር ካለ ያው ይኖራል ይቅርታ ጠይቅሻለሁ። በዚህ አጋጣሚ ማጥፋታችን አይቀርም። ያው አጥፍቼ ብዙ ጊዜ አቃለሁ። ደግሞ ብዙ ጊዜ ይቅርታ አርገሽልኛል። አሁንም ሳላውቅም አውቄም ያጠፋሁት ነገር ይቅርታ እንድታረጊልኝ ይሄው በሚዲያ ፊት ጠይቅሻለሁ እናቴ ወድሻለሁ። አንዴ በለጋው ልጅነት ሳላውቅ ያንክፋት ደግነት እቅፋገሽኝ ባንቀልባ ጧት ማታ ወደ ሲባባ ልጅን ስትይ ተጨንቀሻል። የእናትህን ዋጋ ከፍለሻል። እናቴን ረጅም እድሜ ይስጥሽ፣ እግዚአብሔር ረጅም እድሜ ይስጥሽ። ከጤና ጋር ነው። መልካም የእናቶች ቀን ይሆንልሽ እላታለሁ። በምድር ላይ የተፈጠሩ እናቶች በሙሉ እንኳን ለእናቶች ቀን አደረሳችሁ። ስፔሻሊ ልጆቻችሁ ታሞባችሁ ለልጆቻችሁ መስዋዕትነት የምትከፍሉ እናቶች እግዚአብሔር ሁላችንም ያበርታን። አመሰግናለሁ። እንኳን አደረሳችሁ በአመልም ላላችሁ ኢትዮጵያውያን እንዲሁም ለሙዬ ጓደኛዬ እንኳን አደረሰሽ። ብዙ ለፍተሽ ነው ልጆች እዚህ ደረሱት። ማደረሰሽ በጣም ነው የምወድሽ። አዎ አመሩ ኃይለ ምትባልም ሌላም እናት አለኝ። እመቤት ኃይሉ እናቴ አለች። እና ለሁሉም እናቶች መልካም የእናቶች ቀን። የእናቱ ለታዋ በወርታውርሳለች የእናቱ ለታዋን ባነሳ ወዳለሁ ደግነት አብዙ መሆኑ ነው ካለን ባሳደለ ደግነታ ብዙ መሆኑ ነው ካለሁ ወላድና። ዓለም አቀፍ የእናቶች ቀንን ምክንያት በማድረግ በተለያዩ በአዲስ አበባ ጎዳናዎች ላይ ዞር ዞር በማለት የእናትነት ጸጋውን በረከቱን እያነሳን ስንጨዋወት ቆየን። እንደወደዳችሁ ተስፋ እናደርጋለን። አሁን ደግሞ ቀሪ ፕሮግራሞቻችን ከስቱዲዮ ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀጠሮ። Ashururururur, ashururururur, ashururururur.